ጤና ያስጥልኝ ወዳጆቼ ይህ የሳልቃን ዩቲዩብ ነው ሳልቃን ዩቲዩብ ሰብስክራይብ በማድረግ ቤተሰብ ካልሆነ በስተቀር መች ድል ይሰጠኝ ነው የሚልህ ምን አድርገ ነው ይያለ የሚመጣ ምንም አራረኩት እንዴት ምንም ሳታደርገው ይመጣል ዝም ብሎ ነው የሚመጣ በቃ ዝም ብለህ ሄድና ተጫዋት እኔ ሞጀ ስራ ልወጣ ነው ሻባቴ ተልልቅ ወንድምና ተልልቅ አባቴ ያላችሁን እኮ አይመጣም እኔ ግን ተልልቅ ወንድምና ተልልቅ አባት ስለሌለኝ ይመጣኝ በቃ አሁን ዝም በልና ሄደ ተጫዋት አሁን አይነካህም እሺ እንዳትጫወት ለምን ነው እንዳትጫወት የሚል ሄድና ተጫዋት ከቤት እንዳትወጣ ብለኛል እንዴ አሁን ሰል በዛም እንዴ ለምን ነው ከቤት እንዳትወጣ የሚልህ ሄድና ተጫዋታው እስቲ ይንካ ጫፈን ይንካ ካሁን በኋላ እንቢ የሚል ከሆነ እኔ ለፖሊስ ነው ማሲዘው እዚህ እንዳትመጣ ብለኛል ለምን ነው የሚልህ እስቲ ይንካ ሄድ በቃ እኔ ተጫዋት ብያለሁኝ አይደል ሄድ በቃ ተጫዋት እኔ ማደርገውን አቃለሁ እሺ ሄድ ተጫውትልኝ እኔ ጌታ ሰፈር እንዳላገኛል አልኩ እንዴ ነው ችግር እ ሰፈር እንዳላገኛል አልኩ አማ አልኩ ምን ነው ምትለው አንተ ለምንድን ነው የምትመታው ምን አድርጎ ነው ሁሉ ግዜ ልጅን የምትቀጠቅጠው እየሰደበኝ ዝም ልበለው እንዴ እና እየሰደበህ እንደሆነስ አንተ ትልቅ ሰው አይደለም እንዴ ጻባዩን ካላሰማር ገና መቷል አማ ካንተ ማን ነው ልጅን የምትመታው ሄደ እኮ ያንፈልግ እኮ ይሄ አይደለም እሱ ሁለተኛ እናፍነካው ልጅ አ ትልቅ ሰው ስለሆን ከርሶ ጋር ልጣ አው እ አው ልጄ መውጣት መግባት አልቻለም ሲወጣ ሲገባ ይደበድበዋል እንደ ፖሊስ ጋም ከመሄድ በፊት እርሶ ጋር መጥቻን ነገር ቢያደርጉልኝ ብዬ እኮ ነው ዛሬ መጣሁት እኔም ልው ልጄ ይሄ ለሰፈርም ለሀገርም ካስቸገረው ዱርዬ ጋር በምን ተገናኛችሁ እኛ ምን ደርስበታለን የደረሰብን እሱ ምንድነው የሚፈልገው ልጄ ሊገልብኝ እኮ ነው ሲወጣ ሲገባ ይቀጠቅጣዋል ደሞም እኮ ኩየው አይደለም ይኸውልሽ እኔም ልሽ ነገር ተረጋግተሽ ስሚ ፖሊስ ምናምን የምትዩን ነገር ተይውና ቤተሰቦቹ ጋር ሄደሽ ለማነጋገር ሞክሪ እኔ እኮ ፖሊስ ጋር ከመሄድ በፊት እርሷ አንድ ነገር ያደርጉልኛል ብዬ ነበር መምጣቴ ወይ ጣጣ ተብሎ ተብሎ ያልተለወጠውን ነገር እኔ ምን አደርጋለሁ ልጄ ፖሊሶች ይወስዱታል ያስሩታል ይፈቱታል እሱ ደግሞ ከዛ ሲወጣ የጠቆመውንም የመሰከረበትንም ሰው ያሳድዳል መፍቴ ጠፋቆ መፍቴ ጠፋ ወዴት እንድ ምን እናደርግ እንግዲህ ምን አደርጋለሁ ልጄን መልሽ ያሉጣው የሆነ ነገር አደርጋለሁ ወጭ እንግዲህ እግዚአብሔር ካንቺ ጋር ይሁን እኔ ምንም አደርጋለሁ አንቺ ሴትዮ ግን እዚህ ሰፈር እንዳላገኝሻል አልኩሽም እ? ንቀት ነው ለምንድን ነው በዚህ ሰፈር እንዳላልፍ የምትከለክለኝ በህግ አምላክ ብያለሁ እንዳት ነካኝ ጫፊ ነግሬሻለሁ ግን እዚህ ሰፈር አንቺንም ሆነ ልጅሽ እዚህ ሰፈር ካገኘዋችሁ በጂ ሰበብ ትሆናላችሁ ወራባክ ወቁት ይሄው ኢንስፔክተር ልጅ ወጥቶ ልጅ መጫወት አልቻለም ሲወጣ ሲገባ እያያዘ ይደበድበዋል ለምንድን ነው የምትደበድበው አረ እኔ አልነኮትም ምስክር አለሽ ይሄው ሰፈር ሁሉ ያውቃል
መክሰስ ትችያለሽ ግን ማስረጃ ምስክር ሲኖርሽ ነው ክሱ ዋጋ የሚኖረው ካልሆነ ዋጋ የኖረው ምስክር ፈልጊ ሰፈሩን ለቃችሁ ሂዱ እኮ ነው የሚለን ለምንድን ነው የምትላት አረ አላልኳትም ዝም ብላ ነው የምትቀባጥረው እሷ እኔ እብድ አይደለሁኝም የምቀባጥረው አንተ በተደጋጋሚ እኛ ጋር ትገባለህ ትወጣለህ ለምን አርፈ ስራህን አሰራም ከጓደኞች ጋር ለምን አትሉም ያረ እኔ አልደረስኩባችሁም ይሄውላችሁ ልጄ አንድ ፍሬ ልጅ ነው ሲወጣ ሲገባ ጭንቅላቱን ይቀጠቅጠዋል ለምንድን ነው የምትመታው ብዬ ስለው መልሶ እኔን ይሰድበኛል አረ እኔ ብዬ አላቅም አንተ አርፈ ኑሮህን አኖርም ማነህና ነህ አንተ የሰው ልጅ የምትመታው አርፈ ኑሮህን አኖርም ስራህን አሰራም አረ ሰው ውሸቷን ነው ላቀጥል እንደውም አንተ ደስ እኮ አይደለም ሰራችሁ ልጅ ማቼ እንደውም ያው መጣ የከምነው ጥይቶ ደርሶኛል ያው እንግዲህ ወጥይቶ እንደሚያሳየው የጭንቅላት ካንሰር እንዳለበት ቢበዛ 15 ቀን ነው ያለሁት ምን አዎ ያለሁት ጊዜ በጣት የሚቆጠሩ ናቸው ከቻሉ ያስቀየማቸው ሰዎች ካሉ ይቅርታ ቢጠይቁ ጥሩ ነው ያስቀየማቸውም ካሉ ይቅር ይበሉ ያስቀየምኳቸው እንኳን ተዋቸው ያስቀየመኝ ሰው ግን አለ በፍጹም ይቅር አሉ መሙቴ ካልቀረም አገልሎ ግን ዶክተር አጭር ጊዜ ነው ያለኝ በጣም አጭር ጊዜ ነው ያለሁት በሽታው ገዳይና አጣዳፊ ነው ሙቺን ቢሆንም አገልሎ አለቁ ነኝ ግቢ ተቀመጭ ሻይ ቡና አይ ምንም አልፈልግም እሺ ማለበል ሄለን ምን ነበር ባለቤቴ እያስቸገረኝ ነው ኬት እንደምጀምርልህ አላውቅም ብቻ በህግ ልፋረደው ፈልጋለሁ ምን እያደረገ ነው ያስቸገረሽ ውሽማ የሚባል ነገር እያያዘ ውሽማ ማለት ምን ማለት ነው ውሽማ ነዋ ከኔ ከባለቤቱ ውጪ አብራው ግንኙነት ምታደርክ ሴት እሱንም አውቃለሁ ውሽማ የሚባል ነገር ያዘ ስላልሽኝ ውሽማ ማያዙ በምን አውቀሽ የሰፈሩ ሰው ቡና መጠጫ አረገኝ እርግጠኛ ነሽ በጉዳይ አለ ሰው ሁሉ ይያወራ ነው ይኸውልሽ ሰው ሁሉ ይያወራ ስለሆነ አይደል ይያወራም ከሆነ ምስክር ይዞ መምጣት አለበት የሰው ልጅ ባሉባልታና ባሚት እኮ አይከሰስም ወይ ወንዶች ስትተጋገዙ ለጉድ ነው አይደለም ይኸውልሽ ሙሉ መረጃ መሰብሰብ ስላለብኝ ነው እርግጠኛ ነኝ ውሽማ አለ እሺ ማነች ውሽማ? እሱን እኔ እንዴት ላቅ እችላለሁ? እሱንማ ከማጋ ግንኙነት እንዳለው አውቀሽ የመጣሽ መስሎኝ። ህፃን አውቂውም የሚያወራውን ጉዳይ ነው ይዤ የመጣሁት። ጉዳዩ በግጋቢ ቅርብ ምስክር ይዘሽ ትመጫለሽ? ፍርድ ቤት ይመሰክራል? እናማ
ህፃን አወቅ ያልሻቸው? ይህን እንዴት ላቅ እችላለሁ? ይመጣሉ አይመጡም፣ ይመሰክራሉ አይመሰክሩም የሚለውን ነገር እንዴት እርግጠኛ ልሆን እችላለሁ? ይኸውልሽ ሄለን፣ እንደ ደንበኛ ጉዳያችን እንዲያሸንፍ ከተፈለገ ሁሉ መረጃ መሰብሰብ አለብን። እኔ በህይወቴ ተከራክሬ መሸነፍ በጣም ነው የምጠላው። ለዚህም ደግሞ እውነቱን መያዝ አለብን። እና ምን እናድርግ ነው የምትለኝ? ይኸውልሽ ሙሉ መረጃ ይዘሽ ትመጫለሽ ያልበዚህ አይሆን። እርግጠኛ ነኝ አላጣም። አንድ ነገር ልንገርሽ። ምን? በልጅነት የሆነ ጉዳይ ነው ውሽማ ሰቲ ትዝ ብሎኝ። ይኸውልሽ ሐሜት የብዙዎችን ትዳር ይነቀንቃል። ነገሩ እንዴት መሰለሽ ይሆን፣ በወቅቱ ቃቃ የተጫወትን ነበር። ምንሽ ነኝ? አንተ ባሌ እሱ ደግሞ ልጄ አስማረዬ ነው ልጅ ብላ እምቢ። ምን እንቅብኝ ነው ልጅ? እኔ ልጅሽ አይደለሁ እንዴ? የቀቀኩ ነው ቢሆንም አልፈለግም። እሺ ታዲያ ምን ጎረቤት ትሆናለህ? እምቢ እኔ ባል ነኝ። በቃ ተይው፣ የግቢያችን ጥበቃ ነው። አልፈልግም፣ እኔ ባል ነኝ። ባል ማን ነኝ? አንተ ባል ማን አደረገ? እኔና እሷ ባላ ሚስቶች ነን። አንተ ከፈለክ ጎረቤት፣ ከፈለክ ልጅ መሆን ትችላለህ። እሱ ነው ባልሽ? አዎ እሱ ነው ባሌ። አንቺ ባለጌ ነሽ ባለጌ። ልጃየውን ነው የሚያወራው። ሁሉ እንደ አንቺ መስለሻል? ልክስክስ። እኔ ባዩሽ የተከበረና ዘና ያለ ባሌን ትቼ ከባህሉ ጋር ምልከሰከስ ይመስልሻል? ሴትዮ በህግ አምላክ እኔ አላልኩም ብዬሻለሁ። ከላይ ላይ ወረድ በይልኝ። አንቺ እኮ ነሽ ዘለሽ አናቴ ላይ ፍጥ ያልሽብኝ። ካየሽ እዚህ ቦታ እዛ ቦታ አይቻቸዋለሁ ባየና ባዩሽ። በይ ሰው በተሰበሰበ በያ፣ ተናገሪ ተናገሪ። በይ ሰው በተሰበሰበበት በያ። እኔ በአንቺ የተነሳ ትዳሬ መፍረስ አለበት? እኔ አላልኩም አልኩሽ፣ አላልኩም። እና ልጅሽ ከየት አምጥተዋል? እንጂ አባቱ ከየት አባቱ አምጥቶ እንዳወራልሽ። ደግሞ ከጎረቤት ጋርም እንዳኖር ሊያደርገኝ ነው እንዴ? ከነጨራሹ ለካ ይህን ሰምተሽ ነው ሰሞኑን እንደዚህ የሚያደርግሽ። እኔ አይደለሁም እቤት ልግባ፣ በጥርሴ ዘርዝዬ ባልበለ። ለማንኛውም ማጣፊያው እንዳያጥርሽ፣ ወሬም ሊሆን ይችላል። የሚገርም ታሪክ ነው ያለ። እና እንዴት ሆኑ? ተፋቱ? የሚያሳዝነው ነገር ወይዘሮ ባዩሽ ከባለቤቷ ጋር ተለያየች፣ ተፋታች። በእኔ ምላስ እናቴን አዋርጄ እኔም ተቀጥቅጬ፣ ያው አንቺም አረጋገጠች ትመልሽ። እሺ አመሰግናለሁ። አንተ ግን ምን አይነት ጨቅጫቃ ወንድ ነህ? ጨቀጨኩሽ? በጣም ካላገኘሁሽ ሞታለሁ ማለት እኮ ነው የቀረ። እና አንቺን የመሰለች ቆንጆ ልጅ ለማግኘት አይደለም መጨቃጨቅ፣ ሌላ ነገር ባረግስ? ሌላ ነገር ምን ልደፍረኝ? በነገራችን ላይ ጨቅጫቃው እንዳልወድም። ማን ነች? አራውንድ ነው። ጥማት? ጥማት ምን ማለት ነው? ጥማት የሚባለው እንዳለ ህፃን ነው የማስጠናው ልጅ ነው። ለትምህርት ያለው ጥማትና ፍላጎት የሌለ ምርር ነው የሚለኝ። ሄሎ ኪሩ። አረ የማጥኛ ሰዓቴ እኮ እያለፈ ነው። ይቅርታ ኪሩ፣ ዛሬ ትንሽ አመም አድርጎኛል፣ መምጣት አልችልም። የግቢውን በር ከፍቼ እየጠበቅኩ ነው። ሩቅ ቦታ ነው ያለሁት ኪሩ። አላቅልም፣ እኔ ማጥናት እፈልጋለሁ። አርፍደን ቢሆን እና በቃ እጠብቅሃለሁ። እኔ ማጥናት እፈልጋለሁ። በቃ መጣሁ መጣሁ። አሁን ለአባቱ መናገሩ አይቀር። አባቱ ደግሞ እኔ ጋር ሳይሆን ቤተሰቦቼ ጋር ነው የሚደውሉት። ቤተሰቦቼ ደግሞ እኔ እያስጠናሁት እንደሆነ እኮ ነው የሚያሉት። ይህ ተመታለች። ሶ እኔስ? ሌላ ጊዜ እንገናኛለን። አይነ ቆንጆ ባክ። አስተናጋጅ
ወይ ኪሩ ሄሎ ብሩኪ እንዴት ነህ ዳራስክ እንዴ እየመጣው ነው ሬዲ እየጠበቅኩ ነው ቆየህኩ አንተ ግን ትምርት እንደዚህ ነው ተወደው አዎ በጣም ነው የምወደው እሺ ቢያንስ እስክመጣ ትንሽ አረፍ በልና ስመጣ ጥናታችንን እንቀጥላለን አይ አንተና እኔ ያጠነው ጠብቃለሁ ትንሽ ቆመ ጮት አለብህ አይ መጮት ሰለቸኛል መጮት ሰለቸል አዎ አልፈልግም እናንተ በጣም አራምባና ቆቦ ነህ አራምባና ቆቦ ምን ማለት ነው በጣም የተለያየን ሰዎች ነን ለማለት ፈልጌ ነው በቃ እሺ ቶሎ ና ወይ ጉድ የሚገርም ልጅ ይሄ ደግሞ መጣ ደግሞ እስኪ መጣ ደግሞ ባክን ራስ ይደብሩ ለምን እንኳን ደስ ትምርት ይባለው ነገር ራስ አስጠልቶኝ ደሞ ኮሚያና አይደል የያስጠኝ ሴት መሆኑ እኔ ለዚህ ለትምርት ለሚባለው ነገር ሲባል ወዴት አገር ልሄድ ለምን ወደ ባህር የሚባለው አገር ልሄድ የቱ በራ ይሄ ተራራ የሚበዛበት ምናምን አገር ደሞ እኮ አረፍ አይቀር አሁን ስልችት ነው ያለኝ ከትምርት ወጥቼ ሌላ ትምርት ናዞር ናዞር ሱን ሽሱ ዝም ብለን እንጨውት ወደ ኮሱ እንጭ እንጭ ለምን አስጠኛችን ላይ ተንቆላል ሰራ? አረ ባክል ተስከዘከተኝ። አይ ኖርማል ነው አስመጣም። እና መስልም ተንቆላል? አይ እንደምንገላገልኩ ብዬ ነው። ከየት ነው የምትገላገለው? ከጥናት ነው? አረ እንዴት ነው የምንገላገለው? ያንቺ አስጠኝ ሴት አለች? አው የኔ አስጠኝ ወንድ አይደል? አው እና ታዲያ ይላንቺ አስጠኝ ለምን የፍቅር ደብዳቤ ልሰጥ? ታውቅ እንኳን የፍቅር ደብዳቤ ልሰጣስ አና ቢይ ሰዓት ለራሱ እንዴት እንደምገላመጥ አንቺ እኮ አይደለም የምሰጪው እሱ እንደ ጻፋስ መሰለ ነው የምንሰጣት አሃ እሱ ነው እንደ የሚልክላት አው ከዛስ ከዛማ እነሱ ሌላ ሐሳብ ላይ ይገባሉ እኛ ደግሞ ንጻን እንወጣለን እንደሱ ከሆነ ማለት ሁለቱም እንስጣቸው ምርጥ ሐሳብ ነው
እኮ ቀረች ዛሬ የሚመጣ ይመስልሻል በአረብ ይመጣም ችግር የለውም በቃ ልጆት የኔ እስጥኝ እኮ አርፍዶ ይመጣና ወል ይወጣል በቃ ዝም ብለ ይመጣል ሚስተር አጭነቻ ኦያ ያ ማን ባለቤቴ ነጭነቻ አምላክ አንዴ ተበስካት ያውዋክ ጠብሻት ነው እንኳን ለማት ከብደኝ አይ ጠብሳክ ነው ማለት አራራ ታምም ሲሊሊ መስል ይችላል ግን ተጠብሳን የተሰጠች አንተ ሲጀመር እዚህ ራሱ ይያልክ እኮ ትምርት ቤት ተለው ነበር ያው እንግዲህ ምን ታረጋለህ ያለፈ ጉዳይ እንዴት ወናተ ኦ ያው ታውቂለ ታሪኩ ይቆያል ይው ምን ችግር አለ ነገር አቃለ ያው እኔ ጻን ይያለው ትምርት ብቻ ነበርም ታለው ደባደቡም ነበር እቺ ቀላል ተደባደቡ ነበር እንዴ ምን ዝነኛ አይደለ ዝነኛው አው ምን ታረጋለህ እኔ ሳስበው ራሱ ያስቀኛል አው ምን በጣም እኮ ነው ያስደስተው ያ ጊዜ ይገርማል ሱሪን ያጣበሰ ሱሪት እንዳለ ተቀለ አላውቅም ባክ እዚህ ያለ እሱ ካምፓስ ነው እሱ መሰቀይ ተማሪ ነበር እኮ በጣም ይገርም መሰቀይ ተማሪ ነው የት እንዳለ ላሳይ አረ ደስ ይለኛል ንይድማ ዳኒ ወዲስ ነው ወደ ቤት ምን አሞኝ ነው እንጂ ዳኒ ማቼ አሁን ነው የጀመረኝ በጣም ያመመኝ ነው እና ተመርተ ቤት መሄድ አልፈልግም አትል አው አልፈልግም እና አሞል አው አሞኛል አሁን እንዴት ነው ዳኒ ወደ እኔ ቆረጠኝ ነው አንዴ ውጪ ጠብቀን እሺ እኔና እናት እናወራለን የዳንኤል እናት ልጅሽ ለህመም ያበቃ ምክንያት የለውም ገብቶኛል ዶክተር ልጄ ትምርት መጥላት ብቻ ነው በሽታው ምን ብናደርግ ይሻላል የሆነ ነገር ብናደርግስ ምን ዶክተር ብናደርግ ዳኒ በቀን አራት መርፌ ለሳምንት ወጋለ እሺ ከትንቴትም ትቀራለህ አራት መርፌ ሙሉ በቀን አራት መርፌ ለሳምንት ብቻ እሺ አንድ ሳምንት ሙሉ አዎ ዳኒ ቶሎ ትድናለህ አሁን እኮ ደህና ነኝ ተሻለ እንዴ? አው ደጭ ጋር ቁጭ ብዬ ተሻለኝ። እና ምን ይሻላል? መራይቱ ደግሞ ያስፈልጋል። እኔ እኮ ደህና ነኝ። ግኔን አርጉልኝ። አይ አሁን መርፌን መወጋት ያለብህ። እኔ እኮ መርፌ ፈራለሁ። በልተው ጋ ዛሬማ መወጋት አለበት። አረ ማየ አሁን ደህና ነኝ። በልተን ስታንስ ዳን ተወጋ ነው። እኔ እኮ ደህና ነኝ። በር ላይ ቆሞ የሚጠጣው እሱ ነው። አየው? ያውል አዩ ኦ ማይ ጋድ እንዴት ያኔ መሰለ ልጅ እንደዚህ ሊሆን ቻለ ያኔ መሰለ ጭንቅላት ያለው ልጅ ያ ወርዳን አግኛ ነገር ጋድ ሱሪ እንዴ ነው ሰላም ወይዬ ወይዬ ሱሪ ዳኒ እኮ ነኝ አስተውስከኝ ኦ ዳኒ እንዴት ነሽ መቼ መጣሽ አንቺማ ፈረንጅ አግብተሽ እኔማ እቺ ሀገር አንጀቴን ጠበሰችው ሱሪ ምን ልርዳ ምን ላግዝ ይሄ የመጠጥ ክፈልልኝ በቃ የመጠጥ ስለማጣ ሁሌ ክፈልልኝ በቃ ቺብቻች በቃ መናስሪ በቃ በቃ ትለኛለ በቃ ላሽ ሱራ ይዞ በቃ ና ወደ መኪናው ነው ኢንስፔክተር በፍጹም ሐሰት ነው። ምን ነው ሐሰት? የተሰረቀው ቃ የተገኘው እኮ በጅ ነው። ያዝልኝ ብላኝ እኮ ነው። ይሄው ላቷ አለ። የተሰረቀ ቃ በጁ የተገኘበት ሰው ወይ ሌባ ነው ወይ ሌባ ተቀባይ ነው። አረ እኔ ሌባም የሌባ ተቀባይም አይደለሁም። ከሳሽ ስልኳ ጠፋ ወይንም ተሰረቀ አንተ እጅ ላይ ተገኘ። እኮ እኔ እጅ ላይ መገኘቱን መች ካደው? ጫማዬ ልሰራልችኝ ያስኩላት። ልክ እንደ ያስኩላት መጥቶ ተረባረቡብኝ። አተኝም እንደ ኢንስፔክተር ተጉድቻለሁ እኮ ይሄን እስቲ
አየህ እዚህኛ የተቀመጠው አንተ ምታወራውን ለማመንና ለመቀበል ብቻ አይደለም ሲፈርድብኝ ሰው አመናለሁ ይበለኝ በርግጥም ይበለኝ ልጅ ይያለው እንዲ ሰው አመን ነበር ሰው ማመኔ ጎዳኝ እንጂ አልጠቀመኝ እናቴ ማንንም እንዳታመን ትለኛለች እኔ ግን ሰው አልጠራጠርም ነበር በልጅነት ምን ገጠመኝ መሰሎት ኢንስፔክተር ጋዘን ንግዛ እንብዮን ልጮት ነው በዝገብር እንብዮን ልጮት ነው በዝገብር እንብዮን ልጮት ነው ብዩ ስለዋጣ እኮ ልጮታል በቃ እንሽ ከመጮት ድረስ ጠብቀኛ እናት ቶሎ ብለና አብላኛለች እዚህ ካየችኝ ደሞ ተቆጣኛለች አንተ ግን ምን እየጨቀነ በላውን ይድ አንቺ ከሱጋ ከሄድሽ ብያል ሰጥሽም ከሱጋ ካልሄድሽ ደግሞ ብይሰጥሻለሁ እውነትህን ነው አዎ አንተ ግን ተኩል ምን ያደርግልህ ብይሰጥሻለሁ ማለት ተንኩል ከኔ ጋር እንዳትሄድ አይደለ እኔ ለእናንተ ጊዜ እንዲ ነኝ በቃ የተጫወት ነው አንተ ሂድ ቆይ እናንተም ትለምኑኛላችሁ ሁለተኛ ከእናንተ ጋር አለ አቡሽ አማን ይኸውልህ ማሙሽ ልልክ ነው እዛ ሱቅ ትሄድና እቃ ትገዛልኛለህ እኔ እኮ ታልኬ እየሄድኩ ነው የት ነው የተላከው ጋዝ ልገዛ እየሄድኩ ይኸውልህ ማሙሽዬ ምን ልክህ እኮ ገዝተህ ልትመጣ ሳንቲም ሰጣለሁ እሺ ግን ምንድን ነው የምገዛ እሺ አሁን ተስማምተናል ማለት ነው ይኸውልህ 25 ሳንቲም መልሳለሁ መልሱን ትወስደዋለህ እሺ ይችላል እሺ ጎበዝ ምንድን ነው የምገዛው ትረስት ትላቸዋለህ ይሰጡሃል እሺ ትረስት አዎ ህይወት ትረስት ህይወት ትረስት በልስ ህይወት ትረስት በቃ እሱን እያልከው እንዳይጠፋብሽ እሺ ጎበዝ ጎበዝ ሀብት ነው አቡሽ ናማ ናማ እንዴ ና ና ና አምጦ ላዝልስ መጣ ተወስደዋለህ እሺ ጎበዝ ሳንቲሙንም አምጦ ለምን? በዛው ይዘህ ብጠፋስ? እንዴ? ለምን? ስመጣ ይሰጣል። አንተ ለበል ልርጦ ድረስ ተሎ በል ተሎ ተሎ በል ሂድ። አባት? አቤት። ህይወት ትረስ ትስጠኝ? አ? ህይወት ትረስ ታውቃለህ? ማን ይላከ? ዮነ ሶዬ ነው ላከኝ ይርከዚ ሱንታ ራስ ሶዬ እንታ እንዴ ግን እኮ ሳንቲ ቢሰጠኛ ይርከዚ ቶሎ ሂድ ምን ሆነ ነው ማሙሽ? ብሬ ነው ሰደብ። ማን ነው እሱ? አንድ ሰውዬ ጋዝ የምገዛበትን ብር ነው ደሞ ወሰደብ። እንዴት ወሰደብ? ልኮኝ ነው። ሞኝ አጃጅሏል። በል በቃ ተነስ። እንቢ እናቴ ትቆጣኛለች። በል በቃ ተነስ ወደ ቤት ሂድ። እንቢ አልሄድም ጋዝ ገዛበታል።
በኋላ ወንዳለ ቢዩን በላሁት ምንና ተጣላኝ እንዴ ተጣላኝ እንታረቅ አልተጣላሁሽ እና ምን ሆነ ነው በሬን ወሰደብ ማን ነው የሆነ ሰው ወይኔ ጉድ ፈላት ለጣለጣታል ያው ገዝገዝቶ ያለ እንዴ ግማሽ ነው የገዛሁት ሙሉ ግዛ ነው ያለችኝ ማየ በዛ ላይ ደግሞ መልሳለኝ ብላኛለች እና ምን ይሻላል ወይኔ ጉድ ለምን እንደዚህ አናደርግም ምን ጌርካኑን ውሃንም ላባትና ከዛ ምርሱን ደግሞ ጠፋብኝ ማለት አው ውሃንም ላው ማሽ ሰዋት ማን አላልኩም ወይ ማንንም አትመን አላልኩም አንተ ሞኝ አሁንም ግን ሰው አመናለሁ እንዴት ሰው አለማመን እንደሚቻል የሚያስተምረኝ ሰው ቢኖር ጥሩ ነበር ለማንኛውም ማረፊያ ቤት ቆያለሁ ኮንስታብል ነው ሰደው ካሜራ ሬዲ ሳውንድ ሬዲ አክሽን ሰላም የቻናላችን ተከታታዮች እንደምን ሰነበታችሁ? ጊዜያችንና ሰዓታችንን ተጠብቀን ወደ እናንተ ቀርበናል። የዛሬው እንግዳችን ብሩክ ዮሴፍ ይባላል። የመጣበት ዋነኛ ዓላማ በልጅነቱ የጠፋችበት እህቱን ለመፈለግ ነው። ቀሪውን ከሷ አንደበት እንከታተላለን። ሰላም ብሩክ። እንደናችሁ ልጆች ምን ፈልጋችሁ ነው? የሚከራይ ቤት አለ ተብሎ ተጽፎ አይተነው። አዎ የሚከራይ ቤት አለ። ከከራይ ፈልገን ነበር። እነማ እናንተ? ወይስ ሌላ ሰው ልኳችሁ ነው? እኛ ለናን ምን ከራይ? ወይ ጉድ! እናንተ እኮ ገና ህፃናት ናችሁ። እና ህፃናት አይደለም። እና ምንድናችሁ? አውቂዎች ነን የፈለጉትን ጠይቁት። እናውቃለን። እንዴ? አዋቂ ማለት እኮ በእድሜ ገፋ ያለ ሰው ነው ልጆች። አይደለም። ስንት ነው? ምን ነው ልጅ? ኪራይ ሆኖ ቤቱን ቢያሳዩን ጥሩ ነው። ቤቱን አላሳዩንም እኮ። ቤተሰብ የላችሁም እንዴ? ማለቴማ ወላጅ የላችሁም ወይ ማለቴ ነው። እሱ የግል ጉዳይ ነው። ሰው ተበዛላችሁ ብለው ነው? እንዴ? አረ አይደለም ልጅ። እንዴት ብቻችሁ ለመኖር መጣችሁ ብዬ ነው። ግቢ ሌሎች ተከራዮች አሉ አይደል? ብዙ ተከራዮች አሉ። ትልልቅ ሰዎች ናቸው እንጂ እንደናንተ ህፃናት አይደሉም። እና እኛ የመጀመሪያዎቹ ህፃናት ተከራዮች ነና? አይ ለናንተ እንኳን ማከራየት አልችልም። ለምን? ህጉ ስለማይፈቅድ ነው አልዬ። የቱ ህግ? የሀገሪቱ ህግ ነው አልዬ። ህፃናት ቤት አይከራዩ ይላል እንዴ? አዎ ለአቅመ አዳምና ለአቅመ ሔዋን መድረስ አለባችሁ ልጆች። ከመከራየት ጋር ምን አገናኘው? እኛ እኮ ለመኖር ነው ቤት የምንከራይ። መታወቂያ አላችሁ አቡሺ? የለን እኮ። ስለዚህ እናንተ እኮ ገና ዜጋ አሉናችሁ ማለት ነው። ዜጋ ማለት እና ምንድነው? አይ አቡሺ ልላችሁ የፈለኩት ከእናንተ ጋር መዋዋል አልችልም። እኔ ደግሞ ቤት ማከራየው ተዋውዬ ነው። መታወቂያ መያዝና አለመያዛችሁን አጣርቼ ነው ማከራየው። መታወቂያ ነገ እናመጣለን። ከየት? ከየት ነው የሚመጣው? ከቀበሌ እኮ። ከቀበሌ እናመጣለና። አይሰጣችሁም ልጅ እንዴ? ለምን? እድሜያችሁ ገና ነው ለመታወቂያ እኮ አልደረሳችሁም። እና እድሜያችን ለመታወቂያ እስከሚደርስ
እንዴ ልንኖር? ልጆች ምን ነካቸው? ከቤተሰብ ጋር ነው መኖር ያለባችሁ። ያለንማ ወላጅ ከሌላችሁ ደግሞ ከዘመዶቻችሁ ጋር መኖር አለባችሁ። ዘመድ ጋር መኖር አፈልግማ። እንዴ ልጆች እኔ እምላችሁ ታዲያ ልትነግሩኝ ያልፈልጋችሁት ለምንድን ነው? ምኑን? እኔ እምላችሁ ልጆች ወላጆቻችሁን በምን አጣችሁ? ሞቶባችሁ ነው? አረ አልሞቱም። እንዴ እና ምን ሆናችሁ ነው ከቤት የወጣችሁት? እኛ አልወጣን። እነሱ ናቸው የወጡት። እናማን ወላጆቻችሁ? አዎ ተጣልተው ለብቻ ለብቻ መኖር ጀመሩ። እኔና ወንድሜ ግን ተለያይተን መኖር አልፈለግንም። ታዲያ ሁለታችሁም እናታችሁ ጋር ወይ አባታችሁ ጋር ለምን አትኖሩም? ምራጡና ኑሩ አሉ። እኛ ማንን እንመርጣለን? ሁለቱንም ብቻ ነው የምንፈልገው። ወይ ጉድ! እና መፍትሄው ተከራይቶ መኖር ነው እንዴ ልጆች? ለጊዜው እኔና ወንድሜ ያለን አማራጭ አብረን መኖር ነው። አያችሁ ልጆች፣ ስለዚህ መፍትሄው ዘመድ አስማት ፈልጎ ወላጆቻችሁን ማስታረቅ ነው። እኛ ምን እናድርግ? እንቢ አሉና። አየህ ልጅ፣ ለማንኛውም ወላጆቻችሁን ለማስታረቅ ሞክራለሁ። እስከዛ ድረስ ግን እናንተ ወደ ቤታችሁ ተመለሱ እሺ? ካላከራዩነ መንገሊ እናድራለን እንጂ ወደ ቤትም አንሄድም። በረንዳም ቢሆንናሮልን እንጂ አንመለስ። ይሁላችሁ፣ ወደ ቤታችሁ ተመለሱና ወላጆቻችሁን ለማስታረቅ ሞክሩ። አሁን ያከራዩና አያከራዩን? እናንተንማ ማከራያት አልችልም እኮ ልጆች፣ እናንተን ማከራያት አልችልም። ባይሆን ከኔ ጋር ታድራላችሁ ወይም በኔ ቤት ታድራላችሁ እሺ? አንፈልግም። ራሳችንን ችለን ነው ማደር የምንፈልገው። ለዛማ ዘመድ ጋር ማደር እንችል ነበር እኮ። ወይ ጣጣ ወይ ዘመድ። እንደዚህ እናድርጋ ልጆች። አንዴ ባለቤቴን አዋሪቻት ልምጣ። እሱ ጠብቁኝ እሺ? በቃ ልጅ ሌላ በትን ለሞክር። ትንሽ እንጠብቃቸው። ጠሩ እኮ አልተስማሙም ማለት ነው። በገዛ ገንዘባችን ተከራይተን እንኖር ባለን ለመመጥ። ነይ ባክሽ ለዛሬ ሆቴል እናድራለን። ውድና ደሞም ተቆ ሆቴል አለ። ከነማሚ ጋር ያደርንበት ሆቴል አለ። ነይ እሱ ጋር እንሂድ። አቤት። አልጋ ላይ የሚያስፈልገን እናማ? እኛ ሁለታችን። ሁለታችሁ ብቻ? አዎ እኛ ሁለታችን። ቤተሰብ የለም? የለም ሁለታችን ብቻ ነን። ውይ ለእናንተማ አልጋ ማከራየት አንችልም። ለምን? አይቻልማ፣ ህጉ አይፈቅድም። እና የት እንደደር? ቤታችሁ ነው? ቤት የለንማ። ወይ የምታውቁት ዘመድ። ቆይ ግን የዚህ ከተማ ነዋሪ ናችሁ? አዎ። ታዲያ እንዴት ቤት የላችሁ? እሱ ሌላ ታሪክ ነው። ለምንድን ነው ማደር የማንችለው? ለአቅመ አዳም ነው ያን ስላልደረሳችሁ ነው። ምን አገናኘው ከአልጋ ጋር? መታወቂያ ያስፈልጋችኋል። የለንም እኮ። አገልግሎቱም ማግኘት አትችሉም፣ ህጉ ነው። እና ታዲያ ህጉ ህፃናት መንገድ ላይ ማደር አለባቸው ይላል እንዴ? እኔ ምን አውቄ፣ ግን በቃ አይፈቅድም። ወይ አለቆቼን ጠይቄ ወይ ደግሞ እኔ ቤት ለምን አታዱ? ለተበበረ እናመሰግናለን፣ ግን ሰው ቤት ማደር አንፈልግም። ትብብር ሰው መብታችንን ነው የምንፈልገው። እንግዲህ እኔን ስለሚያስጠይቀኝ ከፈቀዱላችሁ አለቆችን ጠይቁ። እሺ፣ የት ነው አለቃ ያለው? እዚህ አንደኛ ፎቅ ላይ ቢሮ ቁጥር 300 ያብላችሁ ጠይቁ። አይሁንማ፣ አይሁንም እኮ አልኩ ልጆች። ለምን? በቃ ይሄ ጉዳይ ነው። ባይሆን ልተባበራ ትብብር አንፈልግ። ከዚህ በላይ ምንም ልተባበራችሁ አልችልም። ደግሞ የሩም ዋጋ በጣም ውድ ነው። መክፈል እኮ እንችላለን። ኬታ መጣችሁት ገንዘቡን? እሱ ያንተ ጉዳይ አይደለም። ልጆች የራሳቸው ብር የላችሁም ብሎ ማሰብ እኮ ድሮ ቀረ። እንግዲህ ምንም ልተባበራችሁ አልችልም። ተባበረኝ የሚል ቃል አልወጣንም። በቃ አሰራሩ አይፈቅድም። እናመሰግናለን፣ ግን ለወደፊት አሰራራችሁን አስተካክሉት።
دنگت کن کل فیس نسا سواد اگه بیان نبرد. بزو بود آفر لکوت عطوات. اشی بروک. اشی تامل کاتو چرچن تاریکون دسام مارچوت ناو بگذتای هیلا نیوسیف نگین تنات اندامند ملست تصفان ندارگاریم. سکزا. یاون گری تو بیا بگند کبت. اندی اندی زریون ایش. کاله ماسرنیا. اندی اندی زریش زریش زریش. آن نزاریم فکری. اردت همی کابل میسرونا زریش. یه مسنو ما کن با برای چن انصارال. تا قوان زریش. تا قوان. آبوا دیگی کرو. یه گنج اردت ها بهت آمیس فلگن نبره. سلزیم هاگر آشنان بدم بن نگل گلاد. دی؟ نه اینسان ما تاچ کنن بس ما. یه تصدیق نه لفی نت دم نوتا ارگت اینجایی. وای چه اگر؟ آن سوت افتون زرش رداتا میکبرم. دی؟ من آدر رگه. بگه کرت فارگونی میبرم زرش. رداتا؟ من نه تری. یه کالجی یالن کباده چون وای. مريم قدام لنا من دين من الساتفة وطوطون يم يوسن سو أسفل لغانا ما نمسو مالي يوسنم مالي أنكم تيلي اللو سيدو مو ددورو لي مساتفة يشلو عندما يشلو نشلا وقنوا أنا من النادر يا سبور ترداتان تأيي قال أنا بيت قدو مر عراش قرير لهم تربك أنا تي قال أنا بيت سلم ماي قدو نيال الدبك أنا بيت سلم ماي قدو نيال الدبك Andele no menedoshi. Damu wancau ini anu asas macam baru. Tas maman. Yana betno. Yana tatman. Cornak ini tu baru betno ada. داتا ماریا گستنال کنتای کرنال من بزرگ سوچ برساتونال ارسو میشتون همیت وری ولع نانتم بلو سپرتونیا هیرو کسی آره بیر نکاتو گاشی آره یم میفتیم ریل منال آره بیر نکاتو گاشی آره اونا دینو یم میچو تا یه نکاتو من دو نه تا کن آو آبادی نگرونیال یا آفریقای گر قاس آبادا کوبس أنت سبورتين يعني؟ يمتشوت قاش منتين ويامرين يمتشوت أنت استاقوان؟ أنا نيالا قاتشو ها؟ يا أفريكا قواس ناونا دار؟ يا أفريكا اقر قواس عيدا يا أفريكا اقر قواس عبات ناچو ارداتا لالاچو تنقر استاقشو ادمي ليدنك عاچو بلوشي ادمي ليدنك عاچو عامل سجن هلو سلام هلو چام اسپورت فانا
እየሰጣችሁ ነው? እማማ የስፖርት እርዳታ። ይሄ ደግሞ ምንድነው? ማሊያ ገዝተናል ቁምጣ ይገራል። ምን ገዝተናል? ምን? አሁን ያልከው ምንድነው? ማሊያ? ምንድነው ማሊያ? ኳስ እንጫወት የምናረገው ልብስ ነው እንዴ? አው ማም እና ታዲያ ከገዛችሁ እኔ ምን ልጨምር? ምርቃት ልጨምርላችሁ? ምርቃት አይደለም የፈለግነው ጋንዛ። ምርቃት ተገኝቶ ነው እንዴ? ሳንቲም ስጡን ማማ ቁምጣ ልንገዛ። ወላጆቻችሁን ጠይቁ። እነሱ ያሉኝ ቁምጣ ልግዛላችሁ እንዴ? እነሱ እኮ ያቁ። አሃ ሊብነት ነው እንግዳውስ። በሉ ሂዱ ካጠገቤ። ሂዱ ከዚህ። ባክቶኝ ምናምን ምን ሆኖ ነው? እራሱ ይነግራቸዋል። እላይ ሰፈር ያሉ ዱርዮች ብራችንን እንዳለ ሰሩብን። ሁሉንም? አዎ ሁሉንም። ፈትሸው ሊወስዱብኝ ሲል እምቢ ስላቸው መጡኝ። እኔንም ባቆርኩም መጡኝ። ብሩን ግን የሆነ ተወስዶባቸው ነው። አረ ምንም አልበላንም። እና ሁሉንም ብር ተቀማጭ? አዎ ተቀማጭ። እንጆም ተባራቸዋል። ከኛ ጋር አትጮህ። እሱም እንብላበት ያለ። በቃ ምንድነው ሲሪበን በላንበት። እኛ ሳሪበን ቀርቶን የለመንኩት እኮ ራሴ ነኝ። ሁና ለጋራ ጉዳይ አይደል እንዴ ብሩን የፈለግ? በቃ ይቅርበሉ። ይቅርበሉ። ታስጠላላችሁ። ዜና ከጓደኞቹ ቀመቶ የበላው ለከብቶች ያዝናል። እኚ ምስኪን ከብቶች ብላቸው እንግዲህ ከብትም አይቀር ምን አይቀር ብላ። አይዘርሽ ወይ ዘርሽ። አፌ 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 ያጉቴ ደግሞ በዛ ኪራው ነው። አልገባም አልገባም ጀምርለት ምኑ ሬ ካልገባ አሁን ገባ። አረ ብቻ ነው ስቲል ነበር። እሺ እንቀጥላ። እሺ ጥን ቀይር ትንሽ ሾዶ አላ ትንሽ በበላ ዝምብየና ብብል ትንሽ ሾዶ አለው ማርኪ ትንሽ። እሺ እያሳከው ስንት ነው? እናከ ዝምብለህ ስራ ስንት ነው ነው ያስከው? እሴት ነው ኪራዩ ነው ኪራዩ አለ ይለው። የት አለ ኪራዩ ነው? የሱ ስም ማን ነው? ብሩክ ጨለመ በቃ መስዲው መሸብል ጻርት ሰርተን ሳንጨርስ። እሺ አትሳቅ አትሳቅ። ሾት 3 ቴክ 1 ሲሳይ ክብረት የህግ አማካሪና ጠበቃ ባካበት ነው። ከፍተኛ የስራ ልምድ የኢሚግሬሽን የቤተሰብ የመኪና አደጋ የትራፊክ ጉዳዮችን በፍጥነት በትጋትና በጥራት እናስፈጽማለን። ለበለጠ መረጃ በስልክ ቁጥር 206-353-9747 ይደውሉ። ሲያትል ዋሽንግተን። ዌብሳይታችን www.sisailawfare.com ሲሳይ ክብረት የህግ አማካሪና ጠበቃ።